هلو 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 تنا يسلن بلنال كتزتاتشن بأي بيس نن اندمن الله شو بأي الله شو بات سلامة شو فكرة شو يبزال لن نلال لن يهولو نغر ماسر أو فكر نونا فكر بأي الله شو بات يهول بثلا يه ملك تزتان يمي سبسو سواج ويم دقمو بدرو قصا قصوج بدرو الباسات بدرو تاريكوش بدرو مزاهفت نديهم دم بدرو مزاهقت فكر ميور كسوتش على بطل أي ملكو قريه نزين سوتش ويم دعمو مسرامي توش بطل أي جزء بتستاتين بي بي إس ورد نانته ناك أربالن زاري من ديانو من نادر قوم بتستاتين بي بي إس قريه كرسن سن سب سب عهون عندما نملك تاو تزتا يمي مسلو ويم دعمو يكرمو كسوتش زمانني مياسو سونا قروش يتأفوي جنيالو سفروچ ليهونو يچلالو هوتيلوچ ليهونو يچلالو مندروچ ليهونو يچلالو يقرس بيتوچ ليهونو يچلالو ويم دمو تنقساقاش قرسن كبوتا بوتا يتزواورو يمياسايو سوچ گلسوچ ويم تقوامات ليهونو يچلالو انديوم دمو تاريخن يزو تزتان يزو يان تاريخ سايتنفسوت لتولد سايستركبو ويم دمو يانن نغر يمنغريا زدي اتاو اغاطاميون اتاو لكت اندا تيليفزيون دزي اينت پروگرام مالتنو اتاو لما بنغركوت يالو ايه تاريخ ني قال لي يالو بوستاچو يزوت لرجم عمت عمقو يزوت كزي عالم اميليو سوتش مينورالو گن اندي اينت نغر سينور تزتان سيسبسب قرس سيسبسب تلان سيسبسب زورو زورو يتلانتوان ايتيوبيا يمياساين نو تلقو نغر بيي ماسبو تزت عندو مقمتو قوم نغرو تلانت اندي نبر كزي تنسا ዛሬ ደግሞ እንዲነን ነገ ደግሞ እንዲያንሆናለን ብለን የምናሻግርበት የትውልድ ሰንሰለትን የሚያሳስርልን ስለ ትውልድ የሚያትትልን ቋሚ ቅርስ ነው በመጻፍ ሊሰነድ ይችላል በተንቀሳቃሽ ስዕል ሊሰነድ ይችላል በድምጽ ሊሰነድ ይችላል በፎቶግራፍ ሊሰነድ ይችላል በመዛግብት ሊሰነድ ይችላል አስተናነዱ በተለያየ መልኩ ይሁን እንጂ ሁሉም የሚያውጉት የሚያነሱት ሀገራችን እንዲነበርን ዛሬ እንዲነን ነገ ደግሞ እንዲያንሆናለን ብለው የሚነግሩትን ነገር የሚያጥት ይሆናል ማለት ነው እንግዲህ ዛሬ እዚህ የተገኘ ነው ለሚኩራክ ፍለ ከተማ ፊል ለፊት ነው ይሄ በሰሚትን ይዛችሁ ወደ ሀያት ስታቀኑ 72 በሚባለው አካባቢ ወደ ሀያት ስታቀኑ የምታገኙት በጣም ውብ ቦታ ነው ስለዚህ ወደ ዛሬው ወደ ትዝታችን በኢቢኤስ ፕሮግራምም የምናልፈው ይሄንኑ ድባብ ይዘን ነው ማለት ነው በጣም ደስ የሚለኝ ነገር አዲስ አበባ ውስጥ ትዝታቸውን የሚሰበስቡ የተለያዩ ሰዎች እኔም ማገኛቸው እነሱም ወደኔ መጥተው ወይም ደግሞ በተለያዩ ሰዎች አማካይነት የምናገኛቸው ሰዎች እስከዛሬ ሰርተናል የሚቆጨኝና ቢሆን ቢየማስበው ግን ክልል ላይ ያላችሁ ሸክላ የምትሰበስቡ ካሴት የምትሰበስቡ የቀድሞ ቴፖችን የምትሰበስቡ የቀድሞ የሙዚቃ መሳሪያዎችን በአጠቃላይ የምትሰበስቡ መጽሐፍትን ከቀድሞ ጊዜ ጀምሮ አሁን ድረስ ያሉትን መጽሐፍት የምትሰበስቡ እንዳልኩት ባልተመቻቸው ሁኔታ ቁሳቁስን የምትሰበስቡ አልባሳትን የምትሰበስቡ መዛግብትን የምትሰበስቡ ከዚያ ባሻገር ቁልፍ አንዳንድ ሰዎች ደግሞ ቁልፍ የአዝራርም ተብሎ የሚታወቀው የልብሳችንን ቁልፍ የምትሰበስቡ እንዲሁም ደግሞ በተለያየ ሁኔታ ኢንትረስት የሚያሳድርባችሁን ወይም ደግሞ ፍላጎት የሚያሳድርባችሁን የቀድሞ ነገሮችን የምትሰበስቡ ሰዎችን ብናገኛችሁ እንወዳለን ስለዚህ ክልል ላይ ያላችሁ ተሳሰብሳቢዎች ተሳችን ኦኒቤስ የተሰኘው ፔጃችን ላይ አስቀምጡልን የሰለጠኑት ሀገራት እንደምንድነው ትዝታቸውን የሰበሰቡት እንደምንድነው ስልጣኔያቸውስ ብለን ስንል ትላንትና አክብረው ነው ትላንትና አወድሰው ነው ለምሳሌ ይሄንን አውቃለሁ በፓሪስ ላይ የምናየው ነገር ወይም ደግሞ በሌሎች ፈረንሳይ ከተሞች የሚታየው ነገር በአብዛኛው እንደሰማሁት ኢቭን ከነጭ ቀለም ውጪ መቀባት እንደማይቻል ሁሉ ሰምቻለሁ አንድን አካባቢ ስለዚህ ይቀለም በራሱ ከተማን የሚገልጽ ትላንትን የሚገልጽ በመሆኑ ማለት ነው ከዛ በተጨማሪ የድሮ ሰፈሮች አነሳነስ ያሉ ክርክም ያሉ ህንጻዎች በአብዛኛው ይታያሉ በሌሎች ዓለማትም የምናየው ነገር ነው ከትላንት መማር ትላንትን ማወቅ እንደገና ደግሞ ከትላንት ተምሮ ትላንትን አውቆ ከዚህ የቀደመው ትውልድ ይሄን እዚህ ላይ ኖሯል እንደዚህ አይነት ቁሳቁሶችን ተጠቅሟል በዚህ አይነት አውድ ውስጥ በዚህ አይነት ድባብ ውስጥ ነበር ኢቭን በዚህ አይነት ችግር ውስጥም አልፎ ነበር ዛሬ ግን ይሄው ይሄኛው ትውልድ ደግሞ የኛ ትውልድ በዚህ ዓለም በዚህ ሸጋ ጊዜ ውስጥ ነው ብሎ ለማሳየት የትላንቱ ማጥፋት ሳይሆን የትላንቱ ማክበር ማመስገን ማወደስና ማኖርም ያስፈልጋል በተለይ የቅርስ ጥናትና ጥበቃ ባለስልጣን ክልል ላይ ያሉ እዚህ በፌደራል ደረጃም ያሉ እንዲህ አይነት ቅርስ ነክ ነገሮችን መጠበቅ እንዳለባቸውና መለየት እንዳለባቸው አደራ ለማለት እንወዳለን ዝታችን በኢቢኤስም እዚህ ያደረሱት አብዛኞቹ በህይወት ያሉ ሰዎች ነበርንን ትላንትን ዘመንን
የኖሩበትን ሁኔታ እስካሁን ድረስ እየተረኩልን ነው እና አባቶች እመውና አባው አይጥፉንላለን እድሜና ጤና ይስጥልን እንላለን ከነሱ ስር ጠጋ ስንል ብዙ ትዝታ ብዙ ታሪክ አለና እንግዲህ ለሚኩራክ ለከተማ በዚህ በሚያመር ስፍራ ፕሮግራማችንን ከፍተናል ትዝታችን በኢቢኤስ ወደ አንድ ቅርስ ሰብሳቢ ነው የሚያመረው ያ ቅርስ ሰብሳቢ ማን ነው ትዝታውስ በምን መልክ ተሰንዷል ምንስ ነገሮች አሉ የሚለውን የምንመለከት ይሆናል ማለት ነው ትዝታችን በኢቢኤስ ነው ወደዚያው እናቀና አብራችሁ ቆዩ ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል ቤቶች ደጆች ደናስልን እንኳን በሰላም መጣችሁ እንኳን ደህና ቆየን እንደምን አለ እስራኤል እንደምን አለ ሰላም ነው ወደዚህ ግቡ መርሃባ እንዴት ናችሁ አማኖ መስገናለን እግዚአብሔር ተመሰገነ ይሁን ታለ በጣም አመሰግናለሁ ደስ ብሎኛል ስለተገናኘን እኔም ስላገኘኋችሁ ደስ ይለኛል ተስፋዬ ቀነኒ ይባላል እዚሁ አዲስ አበባ ነው የኖርኩት እዚሁ አዲስ አበባ ነው ያደኩት ተወለድኩት ግን አምቦ ነው ያው በስድስት ወሬ ወደ አዲስ አበባ መጣሁ እና አሁን በሀገረ ካናዳ ኖራለሁ መልካም ዳዛ ፋርማሲ ቴክኒሽያን ነኝ መልካም አቶ ተስፋዬ እንግዲህ ኢትዮጵያ በነበርክበት ጊዜ ጋዜጠኛ እንደነበርክም ያው ለኔ ያጫውተኝ ነበር እስቲ እሱን ዘመን እናንሳው የሚገርም ነው ያቀጣጠረ ሁኔታ ራሱ በጣም አስገራሚ ነው ሰው በኢንተርቪው ነው የሚከተረው ለግን ስልክ ተጠርቼ በስልክ ጧት ነው ሲወደ ላይብረሪ ሊሄድስ ለንቀጥረን ፈልጋለን ተብሎ ከኢትዮጵያ ፕሬስ ድርጅት ነው የተደወለልኝ እና ደዋዩ ሰው አባቴ ዩሱፍ ይባላል የሰንደቅ መጽሔት ዋና አዘጋጅ ነው ሰንደቅ መጽሔት እሺ ጋሽ መስፍን ሀብተ ማርያም ደግሞ ምክትል አዘጋጅ ናቸው ተሾመ ብርሃኑ ጽሁፍ አቅራቢ ነው እኔም ጽሁፍ አቅራቢ ነኝ ለአዲስ ዘመን ነበር መጽሔት ለሰንደቅ ማለት የካቲት የሚባለው መጽሔት ተወግዶ እሱ ለመጀመሪያ ጊዜ ያው የካቲትን ወክሎ እንዲሰራ የተደረገ ነው ከዛ እየሰራው ነው በመሐከሉ ያው መጽሔቶች በዙ ምናሉ በጀት አነሰ ተባለና እኔን ወደ አዲስ ዘመን ያው ጽሁፍ ያቀርብኩ ብያልኩ መስራት ጀመርኩ ማለት ነው እንግዲህ የዛሬ ፕሮግራም ትልቁ አላማ ቅርስን መሰብሰብ ዘመንን የሚያሻገር ነገር ነው አንዳንድ ሰዎች በቤታቸው አንዳንድ ሰዎች ደግሞ በተለያየ ቦታ ታሪክን ዘመንን ቅርስን ይሰበስባሉ ከነዛ መካከል እንደ ተቋም አንዱ ፕሬስ ድርጅት ቅርስ በመሰብሰብ ታሪክን በማኖር ጠርዞ በማስቀመጥ ባለውለታ ነው የዚያ መሳቢያት ባልደረባ ነበርክና ቅርስ መሰብሰብ እሱ ያለውን ፋይዳ ምን ይመስላል ምን ትለናለህ በኢትዮጵያ አቆጣጠር ከ1974 ዓመተ ምህረት ጀምሮ በቃ ትናንሽ ሂቃ ማስቀምጥባቸው ፋይሎች አሉ እሺ እና እዛው ዝም ብያስቀምጣለሁ በኋላ ግን በታይፕ ወይ በፕሪንት አድርጌ ያስቀምጣለሁ ብዬ አልቻልኩትም ከብዛቱ የተነሳ አሁን ከኔ ጋር እዛ ካናዳ ነው ያለው እሱ እሺ እና ቅርስ መሰብሰብ ከድሮም ጀምሬ ፍላጎት ነበር ጽሁፎች ምናምን ነገር በጣም ሰበስባለሁ ከዛ በኋላ ለዚህ ለወንድሜ ነገርኩት ሳንቲም ሰበስባለሁ ቴምብር ማአት ቴምብር ነው ያለኝ ዋው ሰበስባለሁ እና ጽሁፎችንም እንደዚህ ሰበስባለሁ መጽሐፍት በጣም ሰበስባለሁ አሁን እዚህ ካለው ካናዳ ያለው መጽሐፌ በጣም ብዙ ነው ያለው ግን ወደፊት እዛው ለሚገኘው ላይብረሪ ዶኔት ለማድረግ አሳባለሁ ለምን ካልጋሪ የሚባለው ከተማ ውስጥ የሚገኘው ካልጋሪ ላይብረሪ አማርኛ መጽሐፍትንም ይይዛል እሺ ስለዚህ አበሾች ናቸው ዶኔት ያደረጉ ለዛ የሚሰሩት እና ከነዚህ ሰዎች መካከል ራሱ አንዱ ዝራ ነው አሁን እዛ ከኔ ጋር ያለ ልጅ የሊትሬቸር ምሩቅ ነው እና እሱም ብዙ መጽሐፍቶችን ለዛ ይሰጣል እኔም እሱም እንሰጣለን እዛ እና አሁን ካልጋሪ ላይብረሪ ውስጥ አማርኛ መጽሐፍ መዋስ ይቻላል መጀመሪያ እርምጃ ያደረገው ምን ነው ህንጻውን ስንገዛ መጽሐፍት ነው ኮሌክት ያደረገው እና ሁሉም ሰው ከየቤቱ መጽሐፍ አመጣ አሁን እዛ ራሱ የተሟላ ሰነድ አለ በካልጋሪ የኢትዮጵያ ኮሚኒቲ ማለት ነው እና ቅርስ መሰብሰብ የግል ፍላጎትን ይሄ አምቢሽን ያስፈልጋል ሰው መክሮ የምታደርገው ነገር አይደለም አንተ ራስ አስበ ለትውልድ የሚተርፍ ነገር መደረግ አለበት አሁን እዚህ የተሰበሰቡት መጽሐፍቶች ምናምን ነገር እኛ አንድ ወቅት ላይ አላፊ ነን መጽሐፍቶቹ ግን ይኖራል እውነት ነው እሱ ነው አንዱ ነገር ስለዚህ ለትውልድ እንደዛ ነገር ማሳወቅ ያስፈልጋል ትዝታ አንተ ምንድነው ትዝታ ያው መቼስ ያለፈው ነገር አምጥቶ ፊት ለፊት እንደ ጊዜው ነገር አድርጎ የሚያሳይ ነገር ነው ትዝታ ማለት ከሙዚቃው ዓለም ብዙ የለው እሺ ያው ከንባብ ዓለም ውስጥ ነው በብዛት ያለው እና ማንበብ ወዳለሁ በስነ ጽሁፍ ታሪኬ ውስጥ በፍላጎቴ ውስጥ በጣም ማይረሳኝ ሰው ቢኖር ጋሽ መስፍን ናቸው
گاش مسنات کارس اونیال مسنات داره. نا بزودی سوفوچن لمان سوکا مکار بفیت لساتچو مکار. لساتچو آیو تیارن سوف مالت. بکا. انشالله نیز افکت من نیبی راسی نتیکارلم. نان دیت هرگو ایدیت نمیاره بود. نا به هیوت زمانی است. ساختن مرد ساختن سه و نه چم نه بیرو آتش نموی گاش پاولوس بیرو استیم برند اوه نه پاولوس نیو هشی نه نیم راسی مکم تو به پاولوس نیوم برند آو اوه یه متاسف لکتای کن گر علاوه کم باران یا وکم هشی پاولوس نیوم برمونه هشی باران یا وکم ازارت کلو پرست درجت لوی کد مونس بالا سوستن سام بالا سوستن سام نه پرینت میده او بران نسلام نه زینا ماکلم زاریالو زاده مو زنده بولاریالو یا او به ساعتو که نپرست سوچی او زیانگست نیه نه نه هولم تلالک سوچ نه چه یه میدم برای اونی هدیک برچه سرتنال که شوارو بید سکادی سعی آلو نگر، آبرنی سر را کنی سوچ کار. نه یعنی زنده اونو دیجیتال سیستم او آنستی نیست داره پر. با اتوبوس نس او فاشن منلکو پرسنریجت. I see. ایتان دو نک اتوبوس رو چهالا پوستا میلنه. پوستا نگازیتا. آه پوناگا. آه آه. نه لندن سوم سال نگازیتا. کتا پرسیه درس. دیتا اینو تازه تازه سابینیا ول کنم. اتوبوسش لپ پوناگایل. پوناگا. پوستا نگازیتا. گدیتا چون اول مارس. گدیتا چون. آه گدیتا نمارس. نم چارج میده رو گونه کریم. آه. اینجا من نادر گاچو میلم نسوم یارو گونه کریم. آه. اگر من گنم. یهای تازه آفابت گد. یا یه جنب را امروز آماده کنم. همیگر ولی پر نگا لبو خلیم مادریا خلیم اگر نشن نه یا اگر انتزاعات یا اگر انتاریک یزیو تعلو امروز بال لو بتوان یا نور تعلو یا نسکم تعلو سوچن دسکم تو میبرد تعلو میچوتولت یا نگاره گلو یه بدام شگانه گرنو غریخ گزینه تصفیه گازاری اجر کوی تایید را گنو به منو ره بتو بیت مزاف آللو یان بیت مزافت که تاریک انتزاعات انصار ابرن من کنیال مالش نو کافتا ولع زیان گنیال Ashley Jonas, wow, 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 آه، آن دی توات اصلا سات کار با مس. آن هست. زینو ولی دنبال کلای متو. زینو بگید من این تابی تاگی بام. زینو تواتی آلو. می‌دونم، بگ حابیت نو. منو ولی تادر قوت شلو. روگو دلان سات ماله. لان سات روگو دای. کانی زیگاری نیالو. ناون واکشن لی متوت. گندس کاون. آرات مزاف. آم ببی آمستنیو. ایه نو. یام تجمع رو آرالله کام آدفرسن؟ اجی آدفرس اشی سونی جویی دارم یه سلوسم اگامش لی آقام کوت ناو دزینیو مزافی تصفیه گرام مزاف سالی سلزی تو هات ل به ماله دا لاند لاند رو گوته کازی نیست کازی نیست تصفیه زی پکر نباب کار یه راسه مدتیشین چرشه دزی باید کنم این نبود ناتو کز اول و دزینیم نمگه با آها آها اوه بذارم دستیلان. آدم فرسن گازداریون نفساتشون مار یه لیتریچر مهره زریون اصفهان یه سنت صفت متصنم مار آدم فرسن آدم فرسن بذاریک نگران نبر. تارک علت وش نچویار لوت لمان به کباد ناو بزمانم درگمو سوچ بزمکنات سلاعلان ببود دراسیو دانیا چوار کو که انتنم سب سواچون دنبر. کی مسافت میشه چه بوده؟ سب سوون دن برتندو سوم این نگرال نه من اینت مسافیم بی این آپاتی میتونه اوریجینالی میشه مرات مت بیچ اوت لک آه بیچ اوت لک آه کاش که بگاله نه برای جنت جمهور آیا ولک نه ببی ولک من بر کن دوست نه من گرچه نه دیشب این مسی سخت نبود کورسو کورسو آو آو آدم آباده نم رو بذار سنتزون کلان رو ببکن مولو نرفتن اگر کلان ببکن یک علتون فیچه تگنجو به تو پیوست تلک آبیوت یاس نسته یاس نتوف بتله یاس از اف تکنیک یاس از ادیس اینت یاس از اف تکنیکن آبیوت یاس نسته مزافن مزافرس دانیا چهار کو نفسیر یه تاریک نم که از ایرسلاسی بیجمرا که یه درگ واده سلطان کی سافتن برادو باي فساد است فکر سلاسیو کدرس از آفرت نتکلیت آفرت مکریه یه گذاشته سلاسی منگست بگذت منیوش یه تجربه یه هوت کوزو آدیست هدلا آه لیتران جنرال
ديستادلا هيواتي دجاز ماتش ولد سمات غبر ولد من هيك انجي تفتاي نقوسي يتاريك ماستاوشا كغريزا ماريام اسكادي ساوا يمزا فالي يهيواتي قوزونا تزتاي شبرو تادلا يالتاسبو من دنميلو يالتاسبو يهيواتي فتاي نقوزو برانوبا اسي هنو دي برانوبا يمزاف واو واو لترا كورا برانوبا يه كدي بدرك غزي بتام تلك اسم كان نبراچو بالسلطانات مكاكل عندو نبرو اني ديت قالالو ايه بنغراش لبتام بتام تلك تلكنت نو يا يوچو قداي منس نبرو ادلو يوچو قداي حلافي اني بتام تلك نكر نو بونت سوج بتلي بطورتا زمن يسرسراچون كچرسو بوحالا زمناچون يا اغلغلوت زمناچون كچرسو بوحالا قچو نو اني عينت مصاف صفو لا تولد ما استلالو بيچ مكنياتو مچنا اتيوبياكو እኛን አብዮቱ የፍቅር ስላሴ ነው ያ የኢትዮጵያ ዳር ድንበር ያዘ ምንድነው ነው ቻር ባንክረስት ሁለቱ የሳቸው ነው የኢትዮጵያ ታሪክ ብዙ ሊጻፉት የሳቸው ናቸው የጳውሎስ ኒዮኞ ነው አጤ ምንሊክ ጳውሎስ ስላሴ ቀደማን ነገር የነገርከ ነበር በሱ ወንበር ላይ አዎ አጤ ምንሊክ መጻፋም በቢያለው እኛን አብዮቱ ፍቅር ስላሴው ድረስ በጣም በጣም ትልቅ መጻፍ ነው የፍሳ ደስታንም ይሄንን መጻፋን ቢያለው አብዮቱና ትዝታይ እነዚህ ነገሮች እንግዲህ በደርግ ዘመን መንግስት የነበሩት ነገሮች የሚያሳይ ነው ምናልባት እዚህ ላይ አንድ ጎደለም ነው ነገር ርሱን ረሳውት ኮሎኔል መንግስቱ ኃይለ ማርያም የጻፉት መጻፍ አለ አይ ዊሽ እዚህ ቢኖር በዚህ ቢሰንድ አጋጣሚ ሆኖ አይደለም ከዛ ገነት አንበሴ ደግሞ ኮሎኔል መንግስቱ ኃይለ ማርያምን ቃለ መጠይቅ አድርጋ ያቀርበቻለሁ PDF አለ ግን እዚህ አይደለም ያለው እንጂ አሃ እሱ አለኝ አንብቤዋለሁ በጣም እየጣፈጠኝ ነው እነዚህ መንፈሳዊ ናቸው ይሄ 80 አሃዱ ነው ሌላው ደግሞ 66 ነው ይሄ ፈታ ነገስት ነው ክብረ ነገስት ነው እሺ መጽሐፈ ሕግጋት አባይት ይሄንን አንድ ቦታ ወመዘከረ መሰለኝ ያየሁት እንግዲህ በግለሰብ ቤት እንጠብቃላችሁ ጎበዝ በጣም ሸጋ ነገር እኮ ነው ካሮጌ ተራ ነው በ25000 ብር ነው የገዛ ነው እውነት 25000 25000 ይገባዋል ኢትዮጵያ ብር ዶላር አይደለም 25000 ኢትዮጵያ ብር ነው የተገዛው ተገዛውት ነው አሮጌ መጽሐፍ ተራ ሰው እንግዲህ በምን ያህል ደረጃ መጽሐፍተን እንደሚያከብር ትዝታን እንደሚሰበስብ አተስፋይና ቤተሰብ ወንድሞ ስማቸው ማለት መኮንን መኮንን ተመኮንን በጣም ምስጋና ይገባቸዋል በእውነት የትልቅ ትልቅ ትልቅነት ነው 25000 ብር የተገዛ መጽሐፈ ሕግጋት አባይት እሺ ያ ክብረ ነገስት ማለት ያው ዛሬ ሕገ መንግስት እንደምንለው ማለት ነው መንግስት የሚተዳደርበት ፍትሐ ነገስት ደግሞ የዛሬ የወንጀለኛ መቅጫ እንደሚባለው ያን ጊዜ ፍትህ ይሰጥ የነበረው ፍትሐ ነገስት በዚህ መጽሐፍ ነበር። አሃ በግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት የኢትዮጵያ መልካም ፈቃድና ትእዛዝ ተሰብስቦና ተቀማይቶ ይህ የሕግ መጽሐፍ በ39ኛ ዘመነ መንግስታቸው በ1962 ዓ.ም ተመረ በብራና ሰላም ቀዳማዊ ኃይለ ሥላሴ ማተም ቤት ታተመ። ለካ ብራና ሰላም ሙሉ ስሙ እንደዛ ነው ብራና ሰላም ቀዳማዊ ኃይለ ሥላሴ ማተም ቤት ነው ለካ የሚባለው። ይሄ ፎቶቹ ዘወዶ ነው ግርማዊ በጣም ሞገስ ያለው ፎቶ ነው። በስማ ስለምን አለው ለምሳሌ ህገ መንግስት ፌዴሬሽን ኢንተርናሽናል ድርጅት ፓርላማ አስፈጻሚ ክፍል ስለ ኤርትራ አስተዳደግ አፍሪካን ድርጅት ስለ ህግ ወሰኛ ምክር ቤት ህግ ወሰኛ ምክር ቤት የሚኒስትሮች ስልጣንና ስራ ትእዛዝ ስለ ቤተክርስቲያን ሂሳብ ትምህርት ስነ ጥበብና ማህበራዊ አገልግሎት ኢኮኖሚ መዘጋጃ ቤቶች ወንጀል ህጎች ዳኝነትና የፍርድ ስራ ጸጥታና መከላከያ ሌሎች አቤት እንግዲህ ፍትሐ ነገስት ከዚህ ነው የሚጀምረው ማለት ነው። ስለዚህ ፍርድ ከዚህ የተጠቀሰ ነው የሚሰጠው የነበረው ከዚህ ላይ ነው። ዋው ምን ያህል ገጽ ይሆን እስቲ መጨረሻ ላይ 10 ሻካም ሳይሆን ይቀራል 1912 1912 ገጽ ነው ያለው። ይሄ ህትመቱ ራሱ ይገርማል። ለዛውም እንግዲህ አንዳንድ ድርሰናት እንደብሉት ኦሪጅናል መጽሐፉ ፈረንሳይ ሀገር ነው አለ ነው የሚባለው ይሄ ኮፒ ነው የሚባለው እናመሰግናለን። ይሄ በጣም ትልቅነት ነው። ከዚህ በኋላ የታሪክ መጽሐፍቶች አይ ኢትዮጵያ ታሪክ እንደደረሰ አሃ እንደ መድመርን ያካተተ እንደ ባሉ ግርማ ወዳጄ ልቤ ወዳጄ ልቤ እሺ ብላቲን ጊታር ወልደ ስላሴ አዎ ራሱ ደስ አይልም ወዳጄ ልቤ ስለ የሆነ ረፍ የሚያርግ ረፍት ስሜት ያለው ይመስለኛል። ወዳጄ ልቤ እና የተቆራረጡ ታሪኮች ናቸው እና ለሰው ትምህርት ይሰጣሉ። በጣም በጣም ብላቲን ጊታር ወልደ ስላሴ በጣም ድንቅ መጽሐፍ ነው ወዳጄ ልቤ።
የኛ ሰው በደማስቆ በጣም የቆየ መጽሐፍ ነው ማሞድ ነው የጻፈው የኛ ሰው በደማስቆ ርዕሶቹ ራሳቸው ማሞድ ነው እኮ ብዙ መጽሐፍ ተርጉመዋል እኮ በትርጉም ስራ ወደ 12 መጽሐፍ ተርጉመዋል በደራሲያን ማህበር ውስጥ አይገቡም ተብለው ለምን ተርጓሚ ናቸው እንጂ ደራሲ አይደሉም ተብለው በኋላ ማህበርተኞቹ ቁጥተኞቹ ምናምን የሚል መጽሐፍና የራሳቸው ግለ ታሪክ ጨምረው በደራሲያን ማህበር ውስጥ ተካተቱ። ምን ያህል ደራሲ የሚለው ማዕረግ ክብር እንዳለው እኮ ነው ምን ያው ለሁሉም ጊዜውን ይጠብቅለታል የግሪክ ሰዋሰው አለ እዚህ የምን የግሪክ ሰዋሰው እውነት ግሪክኛ ሰዋሰው እሺ እናላውቀ እስቲ የግሪክኛ ሰዋሰው ወይ ጉድ ይገርማል ብዙ ጊዜ የግሪክ ቋንቋ የጥበብ ቋንቋ ይባላል አሁን ለምሳሌ ፍቅርን ስንገልጽ በአማርኛ ፍቅር ብቻ ነው የምንለው ግን በግሪክ አሁን ስቶርጌ ፊሊያ አጋፔ የሚባሉ ሁሉም ፍቅር ናቸው ግን አንዱ ከተፈጥሮ ጋር አንዱ ከሰው ጋር አንዱ ደግሞ ከመልካ ምድር ጋር ያለውን ፍቅር የሚያመለክት ነው ለዚህ ነው ብዙ ጊዜ የግሪክ ቋንቋ ይመረጣል አንድን ቋንቋ ለመተርጉም በዛ ሳይ መሰለኝ የተገዘማል ሰሊሆም ማተሚያ ቤት እዚህ ነው ማለት ነው አዎ ግሪክኛ ሰዋሰው ይሄ ድንቅ ነገር ነው ግሪክ ደግሞ ከኢትዮጵያ ጋር ብዙ ታሪክ አላት አለ ኦ ግሪኮች ይሄው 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 እዚህ የኢትዮጵያና የግሪክ ግንኙነት በዚህ መልኩ ተሰነደዋል በጣም ድንቅ ነገር ባንድ ወቅት ኢትዮጵያ ለግሪክ እርዳታ ሰጣለች እንት አቃለ አላውቅም እሺ እነሱ ይናገራሉ ቡልጋሪያ ስለነበርኩኝ እሺ ጎረቤታሞች ጋብሮዎች እዛ ነው ያሉት የጋብሮው ምድር የሚል የማመጻፍ ነበር አረፋይኒያጎስ አዎ የጋብሮው ቀልዶች የሚል ነበር ትክክል እና ቡልጋሪያ ውስጥ ያሉ የሆነ ባይ ሄጃ ይቻላል አዎ አሉ ጋብሮዎች የሚባሉ አዎ የተከከለ በቆሎ ይበላው እዛ ነው በጣም ድንቅ ነው ማለት ይገርማል ያው ሁሉንም ማየት በጣም ስለሚከብድ ምናልባት ሴትዮ ካትሪን እሺ አውስትራሊያዊት በደቡብ ኢትዮጵያ የህክምና አገልግሎት ሲሰጡ የነበሩ በኃይለ ሥላሴ ጊዜ ቀድሞ የገቡ ቮለንተር ናቸው እና ካለ ደሞዝ ነበር ሆስፒታል ውስጥ ሲያገለግሉ የነበሩት ካትሪን ሃምሊን ያ አሁን በህይወት የሉ እነት ነው ይሄ መጻፍ የገዛሁት ከዛው ከካናዳ ነው እሺ እና እዚህ ጀመረ ካናዳዊ ናቸው እንደሳቸው አውስትራሊያ ናቸው ካትሪን ሃምሊን የፌስቱላ የፌስቱላ አዎ ከምና ተቋም አዎ በቅርብ ነው ያረፉት አዎ በቅርብ በጣም በጣም ድንቅ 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 በጣም ለኢትዮጵያ ያላቸው ፍቅር ነው ይገርመኛል እሳቸው እና ሪቻርድ ፓንክረስት አዎ ለኢትዮጵያ ያላቸው ፍቅር በጣም ይገርማል እስከ ልጅ ልጅ አዎ የእሳቸው ልጅ ሲልቪያ ፓንክረስት አዎ ወንታቸው ልጅ እውነት ነው እውነት ነው የሀገር ቤት ስብስብ አለ የውጭ መጻፍት ስብስብ አለ እዛ ደግሞ እንደማ የህፃናት ህፃናት ስብስብ አለ ስለ ይሄ ሁሉ እንግዲህ የሚሆነው በመኖሪያ ቤት ውስጥ ዋናው ነገር ያ ነው ልትደነቁ ይገባል መልካም አትስፋይን ቀጥል አሁን ምንድነው ይሄ ለምሳሌ የቻይናና የአሜሪካ ግንኙነት ፒንክ ፖንክ ዲፕሎማሲ ፓንዳ ዲፕሎማሲ የሚባል ነበር ይሄኛው ሜዲካል ዲፕሎማሲ ብለው አጼ ምኒልክ ከጀርመን ጋራ ከአንድ ጀርመናዊ ማርክ ማክስ ከሚባል ዶክተር ጀርመናዊ ጋራ ግንኙነት የጀመሩበት ነው ስለ ኢትዮጵያ። አሃ አጼ ምኒልክ የግል ሐኪም ዶክተር ማክስ ሽታይን ኩለር ያ ታሪክ ነው እዚህ ሰፈረው። እሳቸው ለመጀመሪያ ጊዜ ከጀርመን ጋራ ግንኙነት ሲያደርጉ ሜዲካል ዲፕሎማሲ ተብሎ ነው የተጀመረው። ጀርመናዊ ነበሩ ሐኪሞቹ ጀርመን ግድረስ ለጀርመን ሐኪም መሲ አርቲን ባለሙሉ ስልጣን የተላከ ከባላምባራስ አበበ ሰላም ለርሶ ይሁን የጨብጥ መዳህኒት እንዲፈልጉልኝ አመለክታለሁ አንድ ልጄ ታሞብኛል ለዚህ ነው የአራት አመት ነው ማተማቹ ዘያለ ራሳቸው ባላምባራስ አበበ ፍኩት በጣም ጥሩ ይሄ ትልቅ መጻፍ ነው መልካም ኦ አሌክሳንደር ፑሽኪን እዚህ ራሻ አዎ የራሻ ሊትሬቸር ይሄን ባለፈው ሳምንት ዝታችን ላይ ሰርተነው ነበር አዎ የፑሽኪን አዳራሽን አንዱን ፑሽኪን አዳራሽ አዎ በደስታ ባለፈው ሳምንት ስናነሳው ነበር የፑሽኪን አዳራሽ የራሻ የባህል ማዕከል ውስጥ ያለ ፑሽኪን አዳራሽ ስለሳቸው እያነሳን ነበር ያው በሳምንቱ ደግሞ የነሱ ስነጽፍ አድናቂ ነኝ አዎ የራሻ ሊትሬቸር አዎ ደሞ እዛ ትምህር ያለው ነው እንዴ አይ ሲ
በጣም እናመሰግናለን። የመጽሐፍ ስጦታችን ያው ለጋራ ነው። ከዚህ የሚነበበው ነገር ለእናንተ ግባ ስለሚሆን አሌክሳንደር ፑሽኪን የራሻ ሊትሬቸር ወዳለው አልከኝ። በጣም ነው ሞቀ። እሺ አለ ስብስብ አንድ ብቻ ይሄ ቪክቶር አፈነሲቭና እሺ ፊዮዶር ዶስቶቭስኪ እሺ ሁለቱ ናቸው በቃ ያሉት። አዎ እሺ ደሞ ደሃ ሰዎች ምትል ደሃ ሰዎች ይሄ ልቦለድ ነው። አዎ ልቦለድ ሊትሬቸር ውስጥ በጣም ትልቅ ስፍራ ያለው ቶልስቶይ እናሱ በጣም ሊዮ ቶልስቶይ። አዎ ይሄ በጣም ትልቅ በጣም ትልቅ ደራሲን ብርሃናዊ ሌሊት ዶስቶቭስኪ እኔ ምን መጻፍ አቃለሁ? እኔም በልጅነቴ ሩሲያ መጻፎችን አንም ነበር። ካፖርቱ ሚል መጻፍ ታሳውሳለህ? ካፖርቱ? አዎ ኒኮላይ ጎጎል ይመስለኛል አላ ጎጎል ነው። እና ታራስ ቡልጋም ደግሞ የሚባል ሱና አላቀው ካፖርቱ ወር ሙዚቀኛ። አዎ ካፖርቱ ላይ ይመስለኛል የመጨረሻው አቀጣለ መተል አንዳጭ ልቦለዳለች። ሳይላክ ይቀረደብ ዳ እንደዛ ነገር። አዎ ሳይላክ ይቀረደብ ዳ ዘታን ዲስ ይነሳ ኮን ድስ ይላል። የሩሲያ ልቦለድ እንግዲህ በተለይ በደርግ ዘመን መንግስት የነበሩ ወጣቶች በጣም ያነቡት የነበረ መጽሐፍ ነው። የሩሲያ ታሪክ ከኢትዮጵያ ጋር በብዙ መልኩ ተወራራሽነት ለሆኑም ጊዜውን ይጠብቅለታል። በማለት ሰለሞን ቀድሞ ተናግሮታል። ሄ ዜና አብያተ ክርስቲያን የሚለው በትንሳኤ ዘጉባኤ ማተሚያ ቤት እየታተመ የሚወጣ በ1939 ዓመተ ምህረት የታተመ ነው። ዋው 1939 ስለዚህ መንፈሳዊ ጋዜጣ ነው ማለት ነው። ይህ የኢትዮጵያ ቤተ ክርስቲያን ዜና ለምእመናን መንፈሳዊ ምክርን የሚያድል ስለሆነ ዜና ቤተ ክርስቲያን ተብሎ ተሰየመ ይላል። ይሄ እንግዲህ አሁን በዚህ ደረጃ ጋዜጣ ነበር ራሱ የሚባለው ማለት ነው አይደል? አዎ በአንድ ወቅት ዘለ ነው ትምህርት ቤት ግብረገብ የሚባል ትምህርት ነው። ትክክል። አዎ ከዚህ ላይ ነበር የሚሰጥ። ምክንያቱም ቤተክርስቲያን ያው ህዝቡን ታንጻለች ተብሎ ስለሚታመን የግብረገብ ትምህርት ከዚህ ላይ ሪፈር እየተደረገ ይሰጥ ነበር። የጥበብ መጀመሪያ እግዚአብሔርን መፍራት ነው ማለት ሲባል ታዲያ አዎ አለ አንዳንድ ትምህርት ቤት አሁን ድረስ አዎ በተለይ የካቶሊኮች ትምህርት ቤት ውስጥ በፊት ይጻፋል። አዎ የጥበብ አሁን ድሮ በነገራችን ላይ ዮሴፍ ትምህርት ቤት ሴንጆ አዎ የጥበብ መጀመሪያ እግዚአብሔር ትልቅ ነገር እኮ ድሮ ትምህርት ቤቶች እንደዛ ነበሩ ነው የሚባለው። በኋላ ላይ ግን ምን ነው አሁን ትምህርት ቤቶች በራፍ ላይ ታችሁ ከሆነ እሺ ከዚህ ከሰው ልጅ ከማይሞተው ስፍራ ግቡ ይላል። መድኃኒዓለም ትምህርት ቤት መድኃኒዓለም ምኒልክም አዎ ምኒልክም እንደዛ አለ እንደዛ። ድሮ ግን የጥበብ መጀመሪያ እግዚአብሔር መፍራት ነው የሚል ነበር ነው የሚባለው። አምን እርግጠኛ አይደለሁም። ከዚህ ከማይሞት የሰው ልጅ ማደጋ ስፍራ ግቡ አይደል? አንበሳው መድሽ። አዎ እኔ እዛ ተማሪ ነበር። አሁን ጃንሆይ አንዴ ወደ ሁለታ ሲሄዱ አሉ ድንገት ሄደው ምግብ ቀመሱ። ከዛ ምግቡ ልክ አይደለም የተማሪዎቹ ምግብ አስተካክሉላቸው አሉ። ኡነት ነው አዳሪ ትምህርት ቤት ሆኖ። አዎ ትክክል። አዎ ስለዚህ ይሄ ዜና ቤተክርስቲያን ዘይት ነው። ቤተክርስቲያን የሚል ነው። አዎ እሺ አንድ ነው። አዎ ሁለቱ አንድ ናቸው። እሺ ይሄ ነጋሪት ጋዜጣ እሺ ሄ ነጋሪት ጋዜጣ እንግዲህ በ1943 ዓመተ ምህረት ይወጣ ነው። ጉዳዩ ስለ መሬት ግብር በዛን ጊዜ ይወጣ ነው። በ1945 ዓመተ ምህረት ግብር በካሬ ሜትር ግን 8 ብር ነው። አዎ አንደኛ ሁለተኛ 7 ብር ምናምን እያለ ሄደ። በጣም ጥሩ። የዋና ኦዲተሩን ስራዎች ለመወሰን ይወጣዋች ማንበሳ አዘም ነገደ ይሁዳ እኛ ቀዳማዊ ኃይለ ሥላሴ ስዩም እግዚአብሔር ንጉሠ ነገሥት ኢትዮጵያ የዋና ኦዲተር ስራዎች ድንጋጌ መስከረም 20 ቀን 1951 ዓ.ም በድንጋጌ ቁጥር 32 ይወጣ ስለሆነ በተሻሻለው ሕገ መንግሥት በአንቀጽ 46 መሰረትም የተባለውን ድንጋጌ ፓርላሜንቱ እንዲያጠናው ተልኮ ፓርላሜንቱ በድንጋጌው ማሻሻያ ሐሳብ አቅርቦ የተሻሻለው ሕግ ያጸደቀ ስለሆነ ፓርላሜንቱ ዲሬክተር ደስ ብሎ ይቃላቶች ዲሬክሲዮን ጎሽ አዎ አድሚኒስትራሲዮን የታየው መሰለ ብሔራዊ ሎተሪ የብሔራዊ ሎተሪ አድሚኒስትራሲዮን ነው የሚለው አሁን ድረስ አለ ጽሑፉ። እንትን ብትል ደግሞ ዴክላራሲዮን የሚል ደግሞ አለ። የት ዴክላራሲዮን? ጉምሩክ። ፍሬንች ቃል ነው አይደል? ማለት ያ የእንግሊዝኛ ህጎቻችን ፍሬንች ኮፒ ናቸው። ፍራንክፎን ፍራንክፎን አንድ ወቅት ላይ እኛ ሁለቱንም ነበር ፍራንክፎን ሁለቱንም ነበር። ለዚህ ነው በዛ እንትን ላይ ስታስተዋውቅ የዛሬቱ ጋዜጣ ሁለቱንም ይዞ ወጣ። አዎ ትክክል። አዎ የዛሬቱ ጋዜጣ በፍሬንች እና በአማርኛ ምክንያቱም ጠቅላይ ሚኒስትሩ ፍሬንች ስፒከር ናቸው።
አክሉ አብቶልድ ለዛ ነው ፍሬንች ዶሚኔሽን ነበር ኃይለ ሥላሴም ፍሬንች ተናጋሪ ናቸው ኃይለ ሥላሴም ፕላስ አሁንም ከሉት ክብርት ፕሬዚደንት ቆ አንግሎፎን ፍራንክፎን ናቸው አው የሊሴ ተማሪ ናቸው የሊሴ ተማሪ ነበር ክብርት ፕሬዚደንት ሳለወርቅ ዘውዴ አው እዚም ብዙ መጻፎች እና ያለን የከሳቴ ብርሃን የአማርኛ መዝገበ ቃላት ደጓጉሱ ራሱ እኮ ደስ ይለኛል ድጉስ ነው አይደል መጻፍ ድጉስ የዳጎሰ ይባላል አው ዝም ብሎ ቢነበብ እኮ ደስ ይላል ዝም ብሎ ቢነበብ መዝገበ ቃላት ይሄ ሪፈር ለማድረግ የቃላትን ትርጉም ለማድረግ ብቻ ሳይሆን ዝም ብሎ ቢነበብ አው ያደፍርስን አሁን እዚህ ላይ ነው የምታገኘው አይደል አደፍርስን በዚህ ነው ያነበብከው የተረጎምከው ከሰንደሱ መርዳት ይችላል በርግጥ ግን እንደው እርግጠኛ ለመሆን አው እርስ በርሱ ስጋን በኩበት ተበሱ ይባላል ምንድነች ብዙ ጊዜ ያወደ እንደዚህን ቁጥሮች ያሰራ ነው ልጆች አቁም ያሁን ጊዜ ልጆች አረብኛውን ቁጥር ነው የሚያቆት አረብኛው ማለት ኢንተርናሽናል ያሁን አክሴፕትድ ነው ማለት ነው 1 2 3 ምን እንደው ይሄ ደግሞ የኛ ቁጥር ነው ይሄንን ቢያቆል ልጆች ኮምፓክት ነው እንደው 1000 ለማለት አንድ ፊደል ነው መጽፈው በዚህኛው ግን 4 1 0 0 0 0 ብለ ነው እንት እንትለው እና የኛ ቁጥሮች ኮምፓክት ናቸው እና ልጆችን ማስተማር አለብን ብለ በዚህ ነው በዚህ አሰረተን እኛው ነው የሚሰራ ነው ስለዚህ ሲቀመጥ እንደዚህ ነው የሚሆነው እንደዚህ ባልና ሚስት አለው እዚህ አለው እንደዚህ ነበባል ይሄ ሲያልቅ ወደዚህ ይሄዳል ወደዚህ ይሄዳል ሸጋን ምን ምን ናቸው እነዚህ ከራሽያ ነው ኒውዮርክ ነው እሺ ፓሪስ ካምቦዲያ ፒራሚድ ግብጽ ብራዚል ብራዚል አ ሄም ካምቦዲያ ነው ቻይና እሺ ያኛው ደግሞ አቴንስ አቴንስ ይላል አው ያም ግብጽ ነው ግብጽ እነዚህ ላይ ያገር የተሰበሰቡ ናቸው ጃፓኖች ናቸው ከጃፓን ነው እነዚህ ከኢየሩሳሌም ነው አራቱ ያይ ከኢየሩሳሌም መጣ አሸዋ ነው በጣም አውነት አው ይኩት ከኢየሩሳሌም የመጣ አሸዋ በቆንጠረም ይችላል ይኩት አው አክቹዋል እሺ የኢየሩሳሌም አሸዋ መልካ እንግዲህ እስካሁን ድረስ ኮሌክት ያደረግነው እነዚህ ናቸው ወደፊት ደግሞ ከዚህ የተሻለ ማድረግ እንሞክራለን አሁን ጨርሰናል ሻይውና ነገር ብንል ጥሩ ነው አደረገም መርሃባ ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል እንደው አጥፊ እንዳልሆን ብመለሰው ይሻላል ወደ ቦታው ቼዝ ጫውታ ስለማልችል ግን ብዙ ጊዜ እንደዚህ ያለው ለማንኛውም ዛሬ ትዝታችን በኤቢኤስ የትዝታ ሰብሳቢዎቹ ትዝታዎች በሚል ርዕስ ያቀረበው ፕሮግራም ይህን ይመስላል ትዝታ ሰብሳቢዎች በእያላችሁበት አክብሮታችን ይደረሳችሁ እንላለን ቀጣይ ሳምንት ትዝታችን በኤቢኤስ በአዲስ ፕሮግራም እንገናኛለን የዛሬው ይህን ይመስል ነበር ጤና ይስጥልን Oh, my God.